ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? ኢትዮ ሪቪው ቻናላችን ነው። በዛሬ ፕሮግራማችን እንግዲህ ለእናንተ የምናስቀኝ የተለያዩ አገልግሎቶች የምንጠቀምባቸው ስፔሻሊ ደግሞ ለዲሊቨሪ አገልግሎት የምንጠቀምበትን የኤሌክትሪክ ሞተር ባይክ አገልግሎትን ዋጋውን እያስቀየን የምንቆይ ይሆናል። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። ተመልካቾቻችን እንግዲህ አሁን የምንገኘው ጎፋ ገብርኤል አካባቢ በሚገኘው ሎዳ ኢሞቢሊቲ ፎር አፍሪካ የተለያዩ አይነት ኤሌክትሪክ ሞተሮችን አይነታቸውን ዋጋቸውን ለእናንተ እያስቀኘን የምንቆይ ይሆናል። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። ሰላም፣ እንዴት ነህ? እንዴት ነሽ? እግዚአብሔር ይመስገን ሰላም ነው አለን። እስቲ እንታወቅ፣ ማን ትባላለህ? እንዲሁም ደግሞ ቤታችሁን ድርጅታችሁን ማስታወቅ። እሺ፣ በቅድሚያ እንኳን ወደ ሎዳ ሾሩማችን በሰላም መጣሽ። ስሜ ሰለሞን ሽመልስ ይባላል። በዶዳይ ሾሩም ውስጥ የዳይሬክት ሴልስ ቲም ሊድ ሊደር ነኝ። እሺ፣ እንስቲ በእናንተ በዶዳይ ምን ምን ነገሮችን ትይዛላችሁ? ተመልካቾች ምን የሚፈልጉ ምን ምን ነገሮችን ማግኘት ይችላሉ? እሺ፣ በቅድሚያ ያው ከስሙ ስንነሳ ዶዳይ ማለት ፋውንዴሽን ማለት ነው። ሳምቲንግ ቢግ፣ ትልቅ ነገር ለመስራት የመጀመሪያው ነገር ፋውንዴሽን ያስፈልገዋል፣ አንድ ቤት ለመስራት። ስለዚህ ስሙ ፋውንዴሽን ማለት ነው፣ ወይም ቤዝ ነው። በቅድሚያ እኛ ሾሩም ውስጥ ሊያገኙ የሚችሉት ሁለት አይነት ነገር ነው። የመጀመሪያው ባይኮቹ ነው። ስለ ባይኮቹ በቂ መረጃ ማግኘት ይችላሉ እኛ ጋር ሲመጡ። ሁለተኛው ደግሞ አጠቃላይ ሞተሮቹ የሚይዟቸውን ስፔር ፓርቶች እዛ ጋር እንደምናያቸው አጠቃላይ ሞተሩ የተገነባባቸው ስፔር ፓርቶች እነዛ ስለሆኑ እነሱን በዲቴል ማየት ይችላሉ። በዋነኝነት እነዚህን እቃዎች ከየት ነው የሚመጡት? ወይ ደግሞ ከውጭ መጥተው እዚህ የሚገጣጠሙ አሉ? እንዴት ነው? በመጀመሪያ ደረጃ እኛ ሁሉም ስፔር ፓርቶች ከውጭ ነው መጥተው እዚህ ሀገር ውስጥ የሚገጣጠሙት። ስለዚህ አንድ ሰው መጥቶ ሾሩማችንን ሲጎበኝ አጠቃላይ የተገጠመው ሞተር አጠቃላይ ሃይላይቱን፣ ስለ ዋጋ ምናምን፣ ስለ ባትሪ ይዘት እንዲያውቅ ይችላል። ከዛ በተረፈ ግን ምንድነው አጠቃላይ ሞተሩ የተገነባበትን ይዘቱን፣ ማቴሪያሎቹን ጥልቅ ሆኖ ስለ ባትሪ አጠቃላይ ስለ ስፔር ፓርቶቹ በስፋት ማየት ይችላል። ዋጋቸውስ ምን ያክል ተመጣጣኝ ነው? ቅድም ዋጋ ብወስን ተሌ ነበር ነው ዋጋቸውስ በምን ያክል ተመጣጣኝ ነው? አንድ ነገር ዋጋው ትልቅ ነው ወይም ትንሽ ነው የምንለው ካለው ይዘት መጠን ነው። ማለት የምንጠቀመው ሞተሩን አገልግሎቱ የመጀመሪያው ነገር፣ ከዛ የሚይዘው ጥራት አጠቃላይ ጥራቱ ሞተሩ ምን ያህል ጥራት አለው ነው። ዋጋው ካነሰ አንድ ነገር አገልግሎቱ ወይም የሚይዘው ነገር ትንሽ ነው ብለን ልንገምተው እንችላለን። ሁለተኛው ግን አንድ ነገር ዋጋው ከጨመረ ምን ያህል ኳሊቲ እንዳለው ያሳየናል። ከዛ ባለፈ አገልግሎቱ ከፍተኛ እንደሆነ ያሳየናል። እስቲ ደግሞ ያሉትን ሞተሮች እያየናቸው አይነታቸውን አገልግሎታቸውን ደግሞ እያየን ብናወራ ደግሞ ቆንጆ ነው ብዬ አስባለሁ። እና ወደ ዘኒት እንግዲህ ከዚህ ሞተርን ጀምረና አይነቱን ከሌላው በምን ለየት ያደርገዋል የሚለውን እና እንዲሁም ደግሞ ከየት መጥቶ እዚህ እንደሚገጣጠም ያለውን ነገር ንገረን። እሺ፣ በመጀመሪያ ደረጃ ሁለት አይነት ሞዴሎች ናቸው እዚህ ሾሩም ውስጥ አሁን ፊት ለፊት የምታያቸው በከለር የሚለያዩ ሲሆን የመጀመሪያው ነጩ V3 ላይት የምንለው ሞዴላችን ሲሆን በጥቁሩ ደግሞ ያለው V3 የምንለው ሞዴል ሲሆን ሁሉም ስፔር ፓርቶች ቻይና ነው። ስሪታቸው ያው የጃፓንም የቻይናም ነው፣ ሚክስድ ነው። ሶ ሁሉም ስፔር ፓርቶች ከውጭ መጥተው እዚሁ ሀገር ውስጥ ነው የሚገጣጠሙት፣ ኢትዮጵያ ውስጥ ማለት ነው። ሾሩማችን እዚሁ ጎፋ ገብርኤል የሚገኝ ሲሆን መገጣጠሚያችን ደግሞ በአሁኑ ሰዓት ላይ ፔፕሲ ወይም እዚህ ጎተራ ፔፕሲ የምንለው አካባቢ፣ አሁን ደግሞ በአዲስ መልኩ ወደ ጋርመንት እያዘዋወርን ስለሆነ እዛ ሄዶ ሰው ማግኘት ይችላል። ዲቴል ደግሞ ስናያቸው ከቪስሪ ላይቱ ስንጀምር ቪስሪ ላይቱ በከለር ነጭ ሲሆን አጠቃላይ ዋጋው 160 ሺህ ብር ነው አሁን በአሁኑ ሰዓት ላይ እየተሸጠ ያለው። ኖቬምበር 18 በኋላ ግን የዚህ ዋጋ 165 ሺህ ብር ይሆናል። ዲሴምበር ላይ ደግሞ 175 ሺህ ብር ይገባል። ዋጋው ምንድነው በአሁኑ ሰዓት ላይ ያለው የኤክስቼንጅ ሬት ነው፣ የዶላር የምንዛሬ ዋጋ ማለት ነው። ሶ እየጨመረ ስለሄደ እነዚህ ማቴሪያሎች ደግሞ ከውጭ የመጡ የሚገጣጠሙ ስለሆነ ኤክስቼንጅ ሬቱም በዛው ይታያል ማለት ነው። ዋጋ የጨመረበት ምክንያቱ ኤክስቼንጅ ሬት ነው። ሌላ ውስጥ ቤል ምን አይነት ነገሮችን ይዛል ከዛኛው በምድር የሚለይ የሚለውን ነገር አጠቃላይ ፊዚካሉን ስናየው የሁለቱም ተመሳሳይ ነው። የሚለያዩባቸው ምንድነው የመጀመሪያው ነገር ዋጋ፣ ሁለተኛ ከለር፣ ሶስተኛ በአንድ ቻርጅ የሚሄዱበት የኪሎ ሜትር መጠን፣
አራተኛ ደግሞ ቻርጅ ለማድረግ የሚፈጅባቸው ሰዓት ነው። ወንድ ቻርጅስ ምን ያክል ኪሎ ሜትር ይጓዛል? ይዝ እሺ፣ ቪትሪ ላይቱን ስናየው የመጀመሪያው በአንድ ቻርጅ 80 ኪሎ ሜትር መጓዝ የሚችል ሲሆን ቻርጅ ለማድረግ የሚፈጅበት ሰዓት ደግሞ ከሁለት ሰዓት እስከ ሶስት ሰዓት ማክሲመም። ስለዚህ አጭር ሰዓት በአጭር ሰዓት ውስጥ ቻርጅ አድርገን መጠቀም እንችላለን ማለት ነው። ቢስሪ የምንለው ደግሞ ከአምስት ሰዓት እስከ ስድስት ሰዓት ቻርጅንግ አወር ያለው ሲሆን በአንድ ቻርጅ ደግሞ 150 ኪሎ ሜትር ድረስ መጓዝ የሚችል ሲሆን ዋጋው ደግሞ በአሁኑ ሰዓት ላይ 195 ሺህ ብር የሚሸጥ። አሁን የነገርከኝ ያለው እንግዲህ ከፍተኛውን ዋጋ ነው ወይስ ከዚህም ደግሞ ዝቅ የሚሉ ምናልባት እዚህ ከሌሉ ሰዎች እንግዲህ ቢፈልጓቸው ሌላ ጊዜ የሚመጡ ከሆኑ ይኖራሉ? እንደዚህ አይነት በአሁኑ ሰዓት ላይ እኛ እጅ ላይ ያሉት እነዚህ ሞዴሎች ናቸው። ከነሱ ዋጋ ያነሰ የለም። ከፍተኛውም ዝቅተኛውን ዋጋ አሁን ሾር ውስጥ ላይ ያሳየሁሽ 160 ሺህ እና 195 ሺህ ብር የምንላቸው የሁለቱ ሞዴሎች ዋጋ ሲሆን የዋጋው መጨመር ሳይሆን ዋናው አገልግሎቱ በቻርጅ የሚሰሩ ማቴሪያሎች ትልቁ ሰው የሚፈልገው ነገር ባትሪ ነው። ሶ የእኛ ባትሪ ምንድነው? ሊቲየም አይን ባትሪ። አሁን ሌሎች ባይኮች የሚጠቀሟቸው ሊዳሲድ ባትሪ ሲሆን ሊዳሲድ ባትሪ እና ሊቲየም አይን ባትሪ የሚለያቸው ትልቁ ነገር ላይፍ ስፓማቸው። የእኛ ባትሪ ከገዛው አንድ ሰው ለአራት ዓመት ያክል መጠቀም ይችላል። ሊዳሲዶችን ስናያቸው ግን በአሁኑ ሰዓት ላይ ሌሎች ኮምፒውተር ካምፓኒዎች የሚጠቀሙባቸው ሲሆን የእነሱንም ማየት ትችላላችሁ፣ ሰዎች መጠየቅ ትችላላችሁ ከሚጠቀሙት። የእኛንም ደግሞ ሰዎች ከተጠቀሙች ማወቅ ስለሚችሉ በስፋት። ለዚህ ትልቁ ነገር ምንድነው? የኛ ባትሪያችን ለአራት ዓመት ማገልገል ይችላል። ትልቁ ሰዎች ሊገነዘቡት የሚገባው ነገር ይሄኛው ባትሪ ሊቲየም አየን ባትሪ ሲሆን ልክ እንደ ስልካችን የመጀመሪያው ነገር ስልክ 0% እስከሚሆን ድረስ ሰው መጠቀም ይችላል። እነዚህን ባትሪዎች ቻርጃቸው እየቀነሰ በሄደ ቁጥር ጉልበት ይቀንሳል የሚለው ነገር የለም። እስከፈለገበት ቢያንስ ለጥንቃቄ 20% እስኪደርስ ድረስ ሰዎች መጠቀም ይችላሉ። ጉልበቱ አይቀንስም፣ ስፒድ አይቀንስ። ያው 80 ኪሎ ሜትር የሚጓዝበት አንድ ቻርጅ ተደርጓል። ይህ ምን ያክል ሰዎች ሁለት ሰዎች ናቸው ለሚያዝ ማክፈል ነው? ሁለት ሰው መያዝ ይችላል። እስከ 150 ኪሎ ግራም ደግሞ ጭነት መጫን ይችላል። እስከ 150? አዎ። የመጀመሪያው ነገር እዚህ አካባቢ ላይ መጫን ይችላል ሰው ቁጥር። ሁለተኛው ደግሞ እንደምናያቸው እዚህ ሁለት ስቶሬጆች አሉ፣ ይህና ይሄ እዚህ ውስጥና እዚህ መጠቀም ይችላሉ። እዚህ ላይ ደግሞ እስከ 50 ኪሎ ግራም የሚሆን መጠን መጫን ይችላሉ ሰዎች። ሰው አጠቃላይ 150 ኪሎ ግራም መጫን ይችላል። አጠቃላይ ሞተሩን እንትን ስናየው ይሄ ቻርጀሩ ነው። ከሌላዎቹ ሞተሮች ምን ይለየዋል ብለን ካየን፣ ሌሎች ሞተሮች ቻርጅ ለማድረግ የሚፈልጉት ስሪፌስ ኤሌክትሪክ ቦታዎችን ስሪፌስ ሊፈልጉ ይችላሉ። እኛ ግን ማንኛውም ግድግዳ ላይ በቀላሉ ተሰክቶ ቻርጅ ማድረግ ይችላል ሰው። ቻርጅ ማድረጊያ ኬብሉ እዚህ ጋር ነው። እዚህ ጋር ሰክተው ማንኛውን ማየት መሰካት ስለሚችል ማንኛውም ግድግዳ ላይ ሰክቶ ሰው ቻርጅ ማድረግ ይችላል። በሚቆምበት ቦታ ላይ ሁሉ ለሻይና ለቡና ሲቆም ቻርጅ ማድረግና መንቀሳቀስ ይችላል። ትልቁ ይሄ ነው። ስሪፌስ ቻርጀር ብቻ ፈልጎ ቻርጅ ማድረግ ይለበት። ከቁልፉ ስንጀምር ሶስት ነገሮች አሉት ሞተር ኦፕሬት ለማድረግ። የመጀመሪያው ማኑዋል ቁልፍ አለ። ከዛ ኤንኤፍሲ ካርድ ሴንሰር ነው። እነዚህ ደግሞ ሎክ ለማድረግ የምንጠቀምባቸው ልክ እንደ መኪና ቁልፎች ማለት ነው። ኤንኤፍሲ ካርድ ማለት ሴንሰሩ ነው። አሁን ሴንሰር ነው። በዚሁ መዝጋት መክፈት ይችላሉ ማለት ነው። ስለዚህ ቁልፍ ባይዝ አንድ ሰው አይቸገርም፣ በኤንኤፍሲ ካርድ መጠቀም ይችላል ማለት ነው። ያኛው ሁለት ተቀያሪ ቁልፎችም ሎከርም ስላሉ ማለት ነው። ሶ እነዚህ አማራጮች አሉት። ምንድነው ሁሉም ነገር ደግሞ ዲጂታል ነው። ፓርኪንግ አለው የኛው ሞተር። ለየት የሚያደርገው ምንድነው? ፓርክ ማንኛውም ሰው ወደኋላ የግድ ወርዱ ምናምን አይገፋም። ስለዚህ ፓርክ ለማድረግ ቀጥታ ሞተር ሊሆኑ ፓርክ ማድረግ ይችላል ለመኪና። እሱም አንድ የሞተር ቤኔፊት ሲሆን፣ ሌላኛው ማርሾቹ እንደምናያቸው እዚህ ላይ መቀያየር የሚችለው ሁሉም ነገር እዚህ ጋር ስለሚያሳየው ትልቁ ቤኔፊት እሱ ነው። ሌላኛው ምንድነው? ለምሳሌ ሰው ጂፒኤስ ምናምን ባያስገጥም ይሄ ሞተር ትንሽ ብሎክ እናርገውና ከተቀመጠበት ቦታ ትንሽ ቢንቀሳቀስ ትንሽ ሜትሮችን ቢንቀሳቀስ ራሱ የሆነ ሀዛርድ ስላለው ሰው ለመስረቅም በቀላሉ አይመችም ማለት ነው። ትልቅ ቤኔፊቶቹ እነሱ ናቸው። ብዙ ጊዜ አሁን እነዚህን ሲጠቀሙ ሰዎች ምን ምን ነገሮችን አውቀው መውሰድ አለባቸው ታስባለ? የመጀመሪያው ነገር ማንኛውም ሰው ምንም ቢሆን ሳይክልም ሞተርም
ለትንሽ ጊዜ መንዳት ተጠበቅበታል። ምክንያቱም ራሱንም ሰዎችን ካደጋ መከላከል የሚችለው ምንም ነገር ኦፕሬት ማድረግ ሲችል ሶ ሳይክል መንዳት የሚችሉ ሰዎች እኛ ጋር መጥተው እንዴት እንደሚነዳ ፍሪ ራይድም ጋብዘናቸው ከመውሰዳቸው በፊት ለጥንቃቄው አስነድተን ሁሉንም ነገር ኦፕሬት እንዴት እንደሚያደርጉ አስተምረናቸው ነው የሚወስዱት። ስለዚህ ማንኛውም ሰው ሲገዛ እኛ ጋር ፍሪ ራይድ አስተምረ ነው መውሰድ ይችላል። ከዛ ባለፈ ለዲቴክቲቭ ቴክኒካል ነገሮች ጥገና ላይ ቢያስፈልግ እነሱ ነገሮችንም እዛው አስቴምብል ሲደረግ ቆሞ ማየት ይችላል፣ መረጃዎችንም ማግኘት ይችላል። እነዚህን ሲጠቀም ደግሞ ምን ነገር ጥንቃቄዎች ማድረግ አለበት ብለህ ታስባለህ? ኤሌክትሪክ ሞተሮችን ስትጠቀሚ ያው የመጀመሪያው ነገር ባትሪዎቹ ሴንሲቲቭ ናቸው። ሊቲየም አየን ባትሪ ስለሆነ ሴንሲቲቭ ስለሆነ አደጋ ሊፈጥሩ የሚችሉባቸውን ነገሮች መጠንቀቅ አለባቸው። ለምሳሌ ሙቀት ምናምን ያለባቸው አካባቢዎች፣ እሳት ምናምን የሚኖርበት አካባቢ ላይ ፕሪኬሽን ነው ራሱን ለመከላከል እነሱን ነገሮች ማራቅ አለበት አንድ ሰው። ሌላ መሪዎችን አሁን መሪዎችን ስንጠቀም በአብዛኛው ጥንቃቄ የሚፈልጉነት ሴንሲቲቭ ስለሆኑ ሞተሮቹ በቀላሉ እነሱን ጥንቃቄዎች ማድረግ አለ። አሁን ደግሞ እዛች ጋር ያለችውን ደግሞ ኒድ እና የሱንም ደግሞ ለየት የሚያደርገውን ነገር እንመልከት። ስለዚህም እንግዲህ አይነቱ ከዛ ለየት የሚያደርገውን ነገር እንዲሁም ደግሞ ምን አይነት አገልግሎቶች እንደሚሰጥን ነገር እሺ። ኖርማሊ የሚለያቸው ነገር ብለን የምናነሳቸው ነገሮች የመጀመሪያው ቻርጂንግ ፓወሩ ባትሪ ለማድረግ የሚፈጅበት ጊዜ ማለት ነው። ሁለተኛው የሚሄዱበት ኪሎ ሜትር በአንድ ቻርጅ ምን ያህል ኪሎ ሜትር ይጓዛሉ ብለን የምናነሳው ነገር ነው። ሶስተኛው ዋጋ ሰፊው ልዩነት ማለት ነው። ሌላኛው ምንድነው ባትሪ ካፓሲቲ አለ። የዚህኛው ባትሪ ካፓሲቲ 3.3 ኪሎ ዋት ሲሆን የዚህኛው ደግሞ 1.8 ኪሎ ዋት ነው። እነዚህ ሶስቱ ናቸው በቃ ልዩነቶች። ቻርጂንግ አወሩ ይሄኛው V3 ቻርጅ ለማድረግ የሚፈጀው ከአምስት ሰዓት እስከ ስድስት ሰዓት ይሄ ከሁለት እስከ ሶስት ከፍ ይላል ማለት ነው። ይሄኛው ከፍ ይላል፣ እንደዛውም ኪሎ ሜትሩን ከፍ ይላል በአንድ ቻርጅ ራይድ የሚደረግበት ማለት ነው። ስለዚህ 150 ኪሎ ሜትር በአንድ ቻርጅ መነዳት ይችላል። ይሄኛው 80 ኪሎ ሜትር። ስለዚህ ትልቅ ዲፈረንስ አላቸው ማለት ነው። ዲፈረንሳቸው ያ ነው። ፕራይሱ ላይ ስንመጣ ደግሞ ይሄኛው በአሁኑ ሰዓት ላይ 195 ሺህ ብር ነው እየተሸጠ ያለው። በቅርቡ ብዙ የዋጋ ለውጦች ስለሚኖሩን ደግሞ ይጨምራሉ ማለት ነው። ስለዚህ እነዚህም አሁን እቃዎችን ልክ እንደዚህ ኪሎ ግራም መሸከም ይችላሉ። ሁለቱም ተመሳሳይ ነው። በጣም ኪሎ ግራም መሸከም ይችላሉ። በይበልጥ እዚኛው ላይ ከኋላ ትልቅ ኪሎ ግራሞችን የማናስቀምጥበት ሞተሩ የተሰራበት ይዘት ቀላል ማቴሪያሎች ናቸው። ያ ምንድን ነው ለስፒድ ሁለት አይነት ነገሮች አሉ። ሞተር ክብደት ከጨመረ ስፒድ ላይኖር ይችላል። ስፒድ ከጨመረ ደግሞ የሚሰራባቸው ማቴሪያሎች ላይት ሊሆኑ ይገባል። ስለዚህ ሞተሩ የተሰራበት ምንድን ነው ላይት ማቴሪያሎች ስለሆኑ በአብዛኛው ካየ ነው ብረቶቹ ከውስጥ ታሰሩ እንጂ ከላይኛው ቦዲ ነው። ሶ ለስፒድ አገልግሎት ስለሆነ በአብዛኛው የተሰሩት። በዚህኛው ላይ ከፍተኛ ጭነት በምናደርግበት ሰዓት ባላንስ ሊያስተን ይችላል። ስለዚህ ሊፈቀድ የሚችለው 50 ኪሎ ግራም ያክል ድረስ ነው እዚህኛው ላይ መጫን የሚችለው። ሌሎችን እያከፋፈል እንዳሳየች ሁለት ስቶሬጆች አሉን፣ ከፊት ቦታዎች አሉን። ለምሳሌ ሰዎች ለግል አገልግሎት በሚጠቀሙበት ሰዓት ወደ ቤቶቻቸው ዳቦ፣ ሽንኩርት፣ ብርቱካን ምናምን ያሉ ነገሮችን ይዘው መግባት ቢፈልጉ እያንዳንዳቸው ማንጠልጠያዎች አሉ። እነዚህን ለመጠቀም ለብዙ ነገር አመች። ይሄኛውም እንግዲህ ይሄኛውን ሁለቱን እንግዲህ በተባለኝነት በደንብ በስፋት አይተናል ማለት ነው። እና ሌላ ደግሞ እዛች ጋር የተለያዩ አይነት ስፔር ፓርቶች አሉ እነዚህ የሚሆኑ ብለኛል። እነሱን ደግሞ እንመልከታቸው። እሺ፣ አሁን የምናየው አጠቃላይ ሞተሩ የተገነባባቸውን ስፔር ፓርቶች ሲሆን ያው እነዚህ ቦዲዎች ናቸው የምናያቸው። ከላይ ቦዲዎች ናቸው። ልክ እንደ መኪና ደግሞ ቻንሲዎች አሉ። እዚህ ጋር ብቻ ሳይሆን እዛም አካባቢ አጠቃላይ ሞተሩን ስትራክቸር ገንብተው የሚያያዙልን ልክ ቻንሲ እንደሚለው እንደ መኪና ማለት ነው። እንደዚህ አይነት ነገሮች ናቸው። ከዛ ውጭ ግን በስፋት የምናያቸው ነገሮች ምንድን ናቸው? ባትሪው ብዙ ሰው ላያውቅ ይችላል። ባትሪያችን ይሄ ነው። ባትሪ ሲሆን ባትሪው ይሄ ነው። ሌሎቹ ጎማዎቻችን ናቸው። ጎማዎች አሉ መሳኙና ያው ከኋላ እግር ላይ የምናገኘው ጎማ ይሄ ሲሆን፣ የመጀመሪያው ነገር ቀላል ጉዳት። ለምሳሌ ሞተሮቻችንን የገዙ ሰዎች ቀላል ጉዳት ሊያጋጥማቸው ይችላል። ሞተሮቹ የቴክኒካል ብልሽቶች ሊኖሩ ይችላሉ። እነዛን መጀመሪያ ምንድን ነው የሚያደርጉት? እዛው እንትን ማንፋክቸሪንግ ቢሮዎቻችን መጥተው በቀላሉ የሚስተካከሉ ከሆነ እነሱን እኛው ጋር መጥተው ያስተካክላሉ። ከዛ በተለየ ግን የስፔር ፓርት ችግሮች ከሆኑ
የሚያስፈልጓቸውን ስፔር ፓርቶች ይነግሩናል፣ ወይም የኛ ቴክኒካል ባለሙያዎች ተመረመሩ በኋላ የሚያስፈልጋቸውን ስፔር ፓርቶች ይሰጧቸዋል ማለት ነው። ስለዚህ በዛ አማካኝነት ማግኘት ይችላል። እንግዲህ ብዙ የተወሰኑትን ያክል ተመልክተናል፣ ከዚህም ቢሆን ማለት ነው። እና እናንተን ተመልካቾቻችን ሊያገኛችሁ ቢፈልጉ በምን ሊያገኛችሁ ይችላል? እንዲሁም ደግሞ አሁን ያለንበትን ማድረሻ ቅድም ደግሞ የሚገጣጠምበትን ቦታ አለ ብለህ ነበር እና የእሱን መመልከት ቢፈልጉ የእሱን ማድረሻ ጠቅላል ገገር እኛን ሰዎች ሊያገኙ ወይም ሊያዩባቸው የሚችሉ አማራጮች ሶሻል ሚዲያ አለ። ሶሻል ሚዲያ ቲክቶክ ላይ ማየት ይችላሉ፣ ቴሌግራሞች ላይ ማየት ይችላሉ፣ ዩቲዩብ ላይም ማየት ይችላል፣ ሊንክደን ላይም እንደዛው ማየት ይችላሉ። በሶሻል ሚዲያ አማራጮች በእነዚህ ማየት ይችላሉ። ከዛ ባለፈ ግን ሰዎች እነዛን ምርቶቻችንን ሶሻል ሚዲያ ላይ አይተው በአካል መጎብኘት ቢፈልጉ ወይም በአካል መረጃዎችን ለማግኘት ቢፈልጉ ጎፋ ገብርኤል ሾሩማችን አለ። ጎፋ ገብርኤል መጥተው ስልኮችን ደውለው ወይም ደግሞ በቴሌግራም አማራጭ ሎኬሽኖችን ይላኩልን በሚል ጥያቄ ማቅረብ ከቻሉ ሎኬሽኖችን ልከንላቸው ጎፋ ገብርኤል ሾሩማችን መጥተው ማየት ይችላሉ። ለበለጠ ደግሞ ሲገጣጠምና ጠቅላላ ቴክኒካል ነገሮችን ማየት ከፈለጉ ደግሞ ጋርመንት በሚገኘው ዌርሃውሳችን ሄደው ማየት ይችላሉ። እንግዲህ ብዙ ሰፋ ያለ መረጃ ሰጥተህናል። አመሰግናለሁ። በጣም መልካም ቀን። እኔም አመሰግናለሁ ስለመጣችሁ። እኛም እናመሰግናለን። በዚህ በርካታ ተመልካች ባለው በዩቲዩብ ቻናላችን ላይ ምርትና አገልግሎት ማስታወቅ ከፈለገው እንዲሁም ደግሞ በምንሰራቸው ቪዲዮዎች ላይ ድርጅታቸው ማስታወቅ ከፈለጋቸው የተለያዩ አይነት አማራጮችን ይዘን ቀርበናል። ከእናንተ የሚጠበቀው ከታች ባለው ቁጥር መደወል ብቻ ነው። እኛ ሁሌ ለማስተናገድ ዝግጁ ነን። ተመልካቾቻችን እንግዲህ አሁን የምንገኘው ወሰል ሚካኤል አካባቢ በሚገኘው አቶም የኤሌክትሪክ ተሽከርካሪዎች ውስጥ ነው። የተለያዩ አይነት ኤሌክትሪክ ሞተሮችን የምንመለከት ይሆን። አብራችን ቆዩ። ሰላም፣ እንዴት ነህ? እግዚአብሔር ይመስገን። ይላሽ እግዚአብሔር ይመስገን። እስቲ ራስን አስታውቀ እንዲሁም ደግሞ ቤታችንን ማስታወቅ ነው። እሺ፣ ስሜ ምስክር ጳውሎስ ይባላል። በቶም ታዳሽ ኤሌክትሪክ ሳይክል መገጣጠሚያና መሸጫ ድርጅት ውስጥ ሰራተኛ ነኝ። ድርጅታችን እንግዲህ በተለያዩ ሞዴል ኤሌክትሪክ ባይኮችን አምጥቶ ለገበያ እያቀረበ ይገኛል። ብዙ አይነት ቫራይቲ ያላቸው ብዙ አይነት ሞዴሎችን ይዘን ነው የምንገኘው። መስሪያ ቤታችን የሚገኘው ደግሞ አካባቢው ከመገናኛ ወደ ወሰን በሚወስደው መንገድ ኖክ ማደያ ፊት ለፊት ያለው ግቢ ውስጥ ነው የምንገኘው። እንግዲህ እዚህ በዋነኝነት ምን አይነት ሞተሮች ናቸው ወይም ደግሞ ኤሌክትሪክ ሞተሮች ናቸው የሚገኙት? እንዲሁም ደግሞ እነዚህን እቃዎች እስከየት ነው የምታመጣቸው? እዚህ እናንተ የሚገጣጠሙትም አለ ወይም ደግሞ ነገር እቃው የሚመጣው ከቻይና ነው። ሙሉ ለሙሉ ከቻይና በሚመጣበት ጊዜ ተበታትኖ ነው የሚመጣው እቃው እና ሀገር ውስጥ ባሉ ልጆች በራሳችን ሙሉን እቃ በመገጣጠም ለገበያ እናቀርባለን። እና በጣም ብዙ አይነት ሞዴሎች አሉ። የጭነት አለን፣ ባለ አራት እግር ተሽከርካሪ አለን፣ ባለ ሶስት እግር አለን። እንዲሁም ደግሞ ባለ ሶስት እግር ውስጥ ሌላ ቫራይቲ አለ። በየክብደት መጠናቸው ይለያያሉ። የሚሸከሙ ፓሴንጀርም አለን። ፓሴንጀር ማለት የሰው ማንቀሳቀሻ ባጃጅ አለን። የአካል ጉዳተኛ ባለ ሶስት እግር ባጃጅ አለን። እንዲሁም ደግሞ ባለ ሁለት እግር ተሽከርካሪ ሞተሮች አሉን ማለት ነው። የሚሰጡት አገልግሎት አንጻር እንደ የሚሄዱት ኪሎ ሜትር ዋጋቸው ሊስታውት የተደረገ ነው ማለት ነው። የተመለከት ነው ደግሞ አገልግሎቱንም አጠቃቀሙ ዋጋውንም የምንጠይቅ ነው ማለት ነው። እስኪ የተመለከት ነው ደግሞ እናወራ። መልካም፣ ከዚህን ጀምርና እስኪ ስለ አገልግሎቱም እንዲሁም ይሄን ክስኬት ነው የመጣው እዚህ ነው ጋጥሙት ነው የሚለውን ነገር ዋጋውንም ጀምረ ትነግረናለህ ማለት ነው። አጠቃቀሙ እሺ። አሁን በፊት ለፊታችን የምንመለከተው ባለሶስት እግር ተሽከርካሪ ያው ቅድም እንደገለጽኩላቸው የመጣው ከቻይና ነው። ግን ሙሉ ለሙሉ ሲመጣ እያንዳንዱ ፓርት ዲሳሴምብል ሆኖ ተበታትኖ ነው የሚመጣው። ከዛ በኋላ ኦርደር ሲሰጠን ሰራተኞቻችን አሉ፣ ኢንጂነሮች አሉ እዚህ። በእነሱ አማካኝነት ተገጣጥሞ ኦርደር ላደረገን ግለሰብ እናስረክባለን ማለት ነው። አዎ፣ ይሄ አሁን ፊት ለፊት ላይ የምንመለከተው ባለሶስት እግር የአካል ጉዳት ተሽከርካሪ ሞተር ነው እና በአንድ ፉል ቻርጅ 60 ኪሎ ሜትር ይሄዳል። ቻርጅ ለማድረግ የሚፈጀው ከ6 ሰዓት እስከ 8 ሰዓት ባለው ሬንጅ ውስጥ ነው። በአንድ ፉል ቻርጅ 60 ኪሎ ሜትር ከቨር ያደርጋል። ከዛ በኋላ መልሰሽ ቻርጅ እያደረግሽ ነው የምትጠቀሚው። እንደምታየው የፀሐይ መከላከያ እንዲሁ ፊት ለፊት ላይ ንፋስን ከቨር የሚያደርግ ዊንድ ሼዶች ሁሉ አሉት። ይሄን ይመስላል እንግዲህ። ዋጋው ምን ያክል ነው? ይሄ ዋጋው 180 ሺህ ብር ደግሞ አመቺ ነው ለአካል ጉዳተኞችን ታስቦ የተሰራ ስለሆነ ትክክል ነሽ። ያው አካል ጉዳተኛ ሲባል እንግዲህ ብዙ አይነት ችግር ያለባቸው ሰዎች አሉ። እነሱን ኮንሲደር አድርጎ መቀመጫውም እንዲመች ተደርጎ የተሰራ ነው። እችኛን እንዲህ በማዞር ከፊት ለፊት ላይ የኋላ ወንበር ካልተመቸው በእንደዚህ አይነት መልኩ መጠቀም ይችላል። ይህንን አልጠቀምም ካል ደግሞ ሻተር ስለሆነ ወደ ቦታውን መልስና በእንደዚህ አይነት መልኩ መጠቀም እንችላለን ማለት ነው። ቀለል ያሉ ቦርሳዎችን ደግሞ እዚህ ፊት ለፊት ላይ ማስቀመጥ ይችላል። እንዲሁም አስቤዛ የሚያደርግ ከሆነ ደግሞ የአስቤዛ ቦክስ ከኋላ በኩል አለ ማለት ነው።
መልካም። እቺንም ደግሞ እንደ አማራጭ ያቀረብንላቸው የአካል ጉዳተኛው ሞተር ነች። በፉል ቻርጅ 50 ኪሎ ሜትር ትሄዳለች። በጣም ቀለል ያለች ነች። ይህን ቻርጅ ለማድረግ ምን ያክል ታይም ይወስዳል? የቻርጅንግ ታይማቸው አብዛኞቹ ተመሳሳይ ናቸው። ከ6 ሰዓት እስከ 8 ሰዓት ባለው ሬንጅ ውስጥ ፉል ይላል። ከዛ በኋላ 50 ኪሎ ሜትር ከቨር ካረገ በኋላ መልሰሽ ቻርጅ ታደርጊዋለሽ። የባትሪውም ላይፍ ታይም ከ2 እስከ 3 ዓመት ነው የምትጠቀሚ። እነዚህኛ ሞዴሎች ሁሉም ባትሪዎች አብዛኛዎቹ አሳይሻለሁ ሊድ አሲድ ባትሪ ነው የሚጠቀሙት እና በጣም ጠንካራና ቆንጆ እቃ ነው። ከሌላው ካምፓኒ የኛ ለየት የሚያደርገው ምንድን ነው? ስቶክ ፉል ነው። አንደኛ የሰርቪስ አገልግሎት እንሰጣለን፣ ሜንቴናንስ ማለት ነው። ሁለተኛ ደግሞ ከሙሉ የመለዋወጫ እቃ ጋር ነው ለገበያ ማቅረብ የጀመርነው ማለት ነው። እና አንዴ ገዝቶ የሚጣል እቃ አይደለም፣ ለረዥም ዓመት መጠቀም ይችላል። እዚህም መጥተው ማስጠገን ካልቻሉ በያሉበት ቦታ መስሪያ ቤቱ እየሄዱ እንዲጠግኑ እድሎችን ይፈጥራል ማለት ነው። ይሄኛውስ ዋጋው ምን ያክል ነው? ይሄኛው ዋጋው 130 ሺህ ብር። እንግዲህ እስካሁን እያየናቸው ያሉት ዜጋ ማይከል ጉረተኛ ይትናል። ይሄኛው ሌላ ለምን አገልግሎት እንጠቀምታለን? ያው ጤነኛም ሰው መጠቀም ይችላል። አብዛኛውን ጊዜ ሁለት እግር ሞተሮችን መጠቀም የማይችል ባላንስ የከበደው ሰው በቃ ላይፉን ሲምፕል አድርጎ አሁን ካለው የትራንስፖርት ችግር አንጻር ትራንስፖርት ክራውድ አይደል እና በአስቸጋሪ ነው እና አነስ ባለ ዋጋ ገዝቶ ለረዥም ጊዜ መጠቀም ይችላል። ደስ የሚለው ነገር ደግሞ ምንድነው፣ አሁን የሀገሪቱም ያንጸባረቀች ካለው ንቅናቄ ጋር ይሄዳል ብዬ አስባለሁ። ለምሳሌ የአየር ብክለት በኛ በኩል የግሪን ኢነርጂ ስለሆነ እንትን የሚለው አየርን አይበክልም። መስሪያ ቤታችን በዚህ በኩል የመንግስትን ሀሳብ ተፈጻሚ እያደረገ ይገኛል ማለት ነው። አሪፍ አማራጭ ነው በጣም። ሌሎችንም ደግሞ እዚህ ያለውን እንመልከታ። እችኛዋም በአማራጭ የቀረበች የአካል ጉዳተኛ ሞተር ነች። ከሌሎቹ በጣም ትለያለች። ሌክዠሪ ነች። ፉል ኦፕሽን አላት። ውስጥ ላይ እንደምታያት ዲዛይኗም ለየት ይላል። እቺ ከ80 ኪሎ ሜትር ከቨር ታደርጋለች። በውስጧ ላይ 5 ባትሪ አለ። 60 ቮልት 20 አምፒር ነው። 80 ኪሎ ሜትር የሚሄድ አቅም አላት። እንዲሁም ደግሞ ወንበሩ በጣም ኮንፈርት ነው። ይህኛው ቻርጂንግ ፓወሩ ከእናዛ ጋር ተመሳሳይ ነው። ሁሉም የቻርጂንግ ሲስተሙ ወይም ፓወር ታይሙ ተመሳሳይ ነው። ከ6 እስከ 8 ሰዓት ቻርጅ ይደረጋል ማለት ነው። የዚህ ዋጋ እንግዲህ ከነዛ ለየት ያለ ነው ብለኛል እና ዋጋው ምን ያክል ነው? ይሄኛው የሚሸጠው 200 ሺ ነው። ያው ከነዛም ለየት ስለሚል ለዛ ዋጋው ትንሽ ወደድ ያለ ከነዛ ማለት ነው። ትክክል። አዎ። ሌሎቹ ደግሞ እዚህ ጋር ያሉትን ደግሞ እንመልከታቸው። ይህንን እንግዲህ ስለሚሰጠው አገልግሎት እንዲሁም ደግሞ ስለ ዋጋውም ተነግረናል። ይሄ እንግዲህ እንደሚታየው የሁለት እግር ተሽከርካሪ ነው። በጣም ላይት ቀለል ያለ ነው። ማንኛውም ሰው ሊነዳው የሚችል ነው ማለት ጤነኛ የሆነ ሰው መጠቀም የሚችለው ሞተር ነው እና ይሄ በአንድ ፉል ቻርጅ 80 ኪሎ ሜትር ድረስ ይሄዳል። ይሄ በሁለት አይነት አማራጭ ነው ያለው። በአምስት ባትሪ 60 ኪሎ ሜትር ይሄዳል። በስድስት ባትሪ 80 ኪሎ ሜትር ይሄዳል ማለት ነው። ስድስት በአንዱ ባትሪ 12 ቮልት ነው። ስድስት ባትሪ የሚጠቀም ከሆነ 72 ቮልት ነው ማለት ነው። 6 ጊዜ 12 ሲስተሙ ኤሌክትሪክ ሲስተሙ በሲሪየስ ኮኔክሽን ስለሆነ የምንሰራው 6 ጊዜ 12 72 ቮልት 20 አምፒር ሲሆን 80 ኪሎ ሜትር ከቨር ያደርጋል። 60 ቮልት 20 አምፒር ሲሆን ደግሞ በ60 ኪሎ ሜትር ሬንጅ ይንቀሳቀሳል ማለት ነው። እና ለብዙ አይነት አማራጭ አንደኛ ለትራንስፖርቴሽን መጠቀም ትችያለሽ፣ ከስራ ወደ ቤት፣ ከቤት ወደ ስራ ለመሄድ። እንዲሁም ደግሞ ከተማችን ውስጥ የተለያዩ ሆቴሎች፣ ካፌዎች አሉ የዴሊቨሪ አገልግሎት ለሚጠቀሙ በጣም አማራጭ ነው ማለት ነው። ይህንን በጣም አስቀመጫ ማምናሉ ትንሽ ከነዛ በሳይዝ ማነስ ያለ ነው ግን እንደዚህ አይነት አገልግሎቶች ይኖር ትክክል። አንደኛ መቀመጫ ውስጥም ቦክስ አለ። ምሳ እቃዎችንም የተለያዩ ኦርደር የተደረጉትን እቃዎች ቦክስ ውስጥ ማስቀመጥ ይችላል። እንዲሁም ከጀርባው ላይ አማራጭ ያለው ቦክስም አለ። እሱንም እንደ እቃ ማስቀመጫ መጠቀም ይችላል ማለት ነው። እነዚህ ነው ለዴሊቨሪ አይነት ነገር መጠቀም ይችልበታል ለስራ ቦታ ላይ? አዎ። አሁን አብዛኛውን እንደውም ከኛ ገዝተው የተለያዩ ሆቴሎች እንዲሁም ደግሞ ካፌዎች ለምሳሌ ሴላሚ በርገር፣ ፒዛ ሀቶች የተለያዩ ዴሊቨሪ አገልግሎት የሚሰሩ በመደራጀት መጥተው የገዙን አካላቶች ነው ማለት ነው። እና ይሄ ተመረጥ ናቸው ማለት ለስራ ቢሆን በጣም ዋጋው ስንት ነው? ይዝኛው ይሄ ዋጋው 130 ሺህ ብር። አምስት ባትሪ ሲሆን ደግሞ 120 ሺህ ብር። በስድስት ባትሪ ሲሆን 130 ሺህ ብር ነው። በአምስት ባትሪ ከሆነ ደግሞ 120 ሺህ ብር የሚሸጠው ማለት ነው። ይሄኛው ከሌሎቹ ለየት ይላል። አንደኛ ዲዛይኑም እንደምታዩት በነዳጅ የሚሰራ አፓች ሞዴል የሚመስል ነው። ፕላስ ደግሞ ሬንጁን በጣም ከፍ ያለ ነው። እኛ ላይክ እንደ ሳምፕል ነው ያመጣ ነው። አሁን በቅርብ የሚገቡ አሉ ሌሎችም ከነዛኛዎቹ ራውንድስ ካሳዮች ለየት የሚለው ይሄ ሊቲየም አየን ባትሪ ነው። ላይፍ ታይሙም ከፍ ይላል። ከ5 እስከ 7 ዓመት ነው
በአንድ ባትሪ መጠቀም የምችሉ ማለት ነው። እና በጣም ዱራብል ነው። አገልግሎቱ ተመሳሳይ ነው ማለት ያው ለትራንስፖርቴሽን፣ ለዴሊቨሪ፣ ለማንኛውም አይነት አገልግሎት የሚሆንና በፉል ቻርጅ እስከ 150 ኪሎ ሜትር የሚሄድ አቅም አለው ይሄ ማለት ነው። እና ዋጋ ካልሽኝ ደግሞ ያው ገና በሳምፕል ስለሆነ እንትን ያለው ኤስቲሜት ላድርግ ካልኩሽ እስከ 250 ሺህ ብር ሊሸጥ ይችላል እያስባለሁ። በሬንጁም ከፍ ስለሚል አገልግሎቱም የላቀ ነው እና እዚህ ጋር እስከ 200 ኪሎ ግራም የመሸከም አቅም ይኖረዋል ማለት ከሹፌሩ ጋር አንድ ሌላ 100 ኪሎ ማለት ነው። ከሚሄደው ኪሎ ሜትርም ከነዚህ ከፍ ያለ ነው አይደል? ረንጅም ዲስታንስ ነው ከቨር የሚያደርገው ማለት ነው። ቻርጅንግ ታይሙ እንዳልኩሽ ከ6 እስከ 8 ሰዓት ነው። እስካሁን እንግዲህ ያየናቸው የተለያዩ አይነት ኤሌክትሪክ ሞተሮች ናቸው እና እነዚህ ስንጠቀም ጥንቃቄዎች መኖር አለባቸው ብዬ አስባለሁ። እና አንተ ደግሞ እንደ ባለሙያ እነዚህ ሲጠቀሙ ምን ያክል ጥንቃቄ ማድረግ አለባቸው የሚለውን ነገር ጠቁምልን እስኪ። አዎ እንግዲህ ያው የሆነ አባባል አለ፣ ሞተርን ሲገዙ የሬሳ ሳጥን ከጎን ግዙ ይላል። እኔ እሱን አልደግፍም፣ ግን መታየት ያለበት እዛ ጋር ለመናገር የፈለጉት ትሞታለህ ሳይሆን ሞር ኮንሲደር ተደርጎ ያ አባባል ሊነገር የተፈለገው በጣም ልትጠነቀቁ ይገባል ነው። ገብቶሻል አይደለ? የሞተሩ ቦዲ አንቺ ነሽ። መኪና ምትነጂ ቢሆን ያው ከውስጥ ስለሆንሽ የሆነ ችግር እንኳን ቢፈጠር ከመኪናው ቀጥሎ ነው አንቺ ላይ እንትን ይላል። ይሄኛው ግን ያው የሞተሩ ቦዲ አንቺ ነሽ። የሆነ ችግር ከተፈጠረ ፊዚካሊ ልትጎጂ ትችያለሽ። ስለዚህ ድራይቭ በምታረጊበት ሰዓት መጀመሪያ ስለ ሞተሩ ባህሪ ጠንቅቀሽ ማወቅ ይኖርብሻል። እያንዳንዱ ቴክኒካል ነገሮች መጠቀም ይኖርብሻል ማለት ነው። ይሄ ከነዳጅ ሞተሮች የሚለይበት መንገድ ምንድን ነው? አንደኛ ድምፅ የለውም፣ መነሳቱ አይታወቅም። ኳድሮን ስታበሪ ዲስፕሌው ላይ ሬዲ ይላል እንጂ ድምፅ የለውም። እና ከጎን አሁን እየነዳሽ እያለ መንገድ ላይ አቁመሽ የሆነ ሰው ሰላም ለማለት ወይም እቃ ለማቀበል ወይ ፍሬን ይዘሽ ነው፣ በእጅሽ ብሬክ ሌቨሩን እንዲይዘሽ፣ ካልሆነ ድንገት ሰው መጥቶ ይህም ቢነካው ምክንያቱም ድምፅ ስለሌለ ሞተር የተነሳው ስለማይመስላቸው ብዙ ሰዎች እንደ አጋጣሚ መጥተው ቢነኩት ይዞሽ ነው የሚሄደው። እና ቆመሽ በምታወሪበት ሰዓት አንደኛ ፍሬን መያዝ ወይንም ቁልፉን ማጥፋት፣ ከዛ ልታስተላልፊ መልክ አስተላልፍሽ ከጨረሽ በኋላ ቁልፉን አስነስቶ መሄድ። እነዚህ ያው ከአደጋ ለመታደግ ይጠቅማሉ ብዬ አስባለሁ። ከዛ ባለፈ ደግሞ ምንድን ነው አስፋልት ላይ ከመውጣታችን በፊት ስለ ሞተሩ ባህሪ በደንብ ተረርተን አውቀን ጠንቅቀን ያነዳዱን ሁሉም ነገር ከጨረስን በኋላ ነው መንገድ ላይ ወጥቶ ተጠቃሚ እንዲሆኑ የምንመክረው እኛ ማለት ነው። ከሌላውም ለየት የሚያደርገን ነገር ምንድን ነው ከመሸጣችን በፊት ትሬኒንግ እንሰጣለን። እዚህ ግቢ ውስጥ ነርቶ አለማምደን ነው መጥቶ የወደደውን ሞተር ኦርደር ካደረገ በኋላ ገጣጥመን እናስረክበዋለን። እዚህ ግቢ ውስጥ ግን በገዛው ሞተር ግቢ ውስጥ አለማምደን ብቁ ከሆነ በኋላ እንሸኘዋለን። ካልሆነ ደግሞ ፒክአፕ ላይ አስጭኖ በቤት ወስዶ ፍሪ ታይም በሚሆንበት ጊዜ ሰራተኛ ተመድቦለት ሄዶ ትሬኒንጎችን ወስዶ ነው ከዛ በኋላ መጠቀም የሚችለው ማለት ነው፣ ወደ አገልግሎት ውስጥ የሚገባው። አማራጭ ነው። ለጥንቃቄም ደግሞ ምቹ ይመስለኛል። ምክንያቱም ያው እነዚህ ሲወስዱ አንደኛም ግራ ሊጋቡ ይችላሉ አዲስም እንደመሆናቸው መጠን እና እንደዚህ አይነት አገልግሎቶች መኖራቸው ደግሞ የበለጠ ብቁ እንዲሆኑ ያደርጋቸዋል ብዬ አስባለሁ። እና አሪፍ አማራጭ ነው በጣም። ሌሎችንም ደግሞ የቀረሱን እንመልከታቸው። መልካም። ስለዚህም እንግዲህ አገልግሎቱን እንዲሁም ደግሞ ዋጋውን ተነግረናል። እሺ፣ እንግዲህ ይሄ ተጨማሪ ሌላ ሞዴላችን ነው እና ሱፐር ሎድ ብለን እንጠራለን። በጣም ጠንካራና ምንብጥበት ነው። ከ60 እስከ 80 ኪሎ ሜትር ከቨር ያደርጋል። የተለያዩ ስራዎችን የሚሰሩ ሰዎች ይህንን ሪኮመንድ አደርጋለሁ። ለምሳሌ ብየዳ እቃዎችን ይዘው በተለያየ ቦታ እየተንቀሳቀሱ የሚሰሩ የተለያዩ 50 ኪሎ ምናምን የሚጭኑ እቃዎችን ይዘው መንቀሳቀስ የሚፈልጉ ሰዎች ከ50 እስከ 80 ኪሎ ግራም ተሸክሞ መሄድ ይችላል ማለት ነው። ይሄ ባይክ ከፊትም እንዲሁም ከኋላ ማለት ነው ማስቀመጥ ይችላሉ። በጣም ጠንካራ ባይክ ነው። ከ60 እስከ 80 ኪሎ ሜትር ሬንጅ ይንቀሳቀሳል። ከሹፌሩ ጋር ጭማሪ እስከ 200 ኪሎ ግራም የመሸከም አቅም አለው ማለት ነው። ይሄ ባይክ ያው ቻርጂንግ ታይሙ እንደሌሎቹ ከ6 ሰዓት እስከ 8 ሰዓት ውስጥ ፉል ይላል። ከዛ በቀኑ 80 ኪሎ ሜትር ያህል ከቨር ያደርጋል ማለት ነው። ይሄ ዋጋው 115 ሺህ ብር። ከዚህ በተጨማሪ ምን ምን ነገሮች እናንተ ጋር ማግኘት ይችላሉ? እኛ ጋር በጣም ብዙ አይነት ቫራይቲዎች አሉ። ለምሳሌ ባለ አራት እግር ከኋላ ፒክአፕ እንዲሁም የሰውን መጫና አቅም ያላቸው ኤሌክትሪክ መኪናዎች አሉን። እንዲሁም ባለ ሶስት እግር እንደዛው ከ6 እስከ 8 ኩንታል መሸከም የሚችሉ ፒክአፕ መኪኖች አሉ። እንዲሁም ደግሞ ከኋላ ሁለት ሰው ሶስት ሰው መጫን የሚችል
ሁለትና ሶስት ሰው መጫን የሚችል የኤሌክትሪክ ባጃጆችም አሉን። ከዛ ባለፈ ደግሞ ለኮንስትራክሽን ስራዎች የሚሆኑ የተለያዩ ሲሚንቶችን አብኩቶም ሆነ እንዲሁም በደረቁ ከአንዱ ቦታ ወደ አንዱ ቦታ በባሬላ አይደል ተሸክመው የሚሄዱት ያንን ስራ ለማቅለል ታሳቢ በማድረግ ድርጅታችን ያመጣቸው የተለያዩ በሜካኒካልም እንዲሁም በኤሌክትሪካል የሚሄዱ ለኮንስትራክሽን እቃ የሚጠቅሙ ሞተሮች አሉን ማለት ነው። ይሄኛው ደግሞ ትንሽ ለየት ያለ ነው እስካሁን ካየናቸውም እና ይሄ ለምን አገልግሎት የምንጠቀምበት የሚለውን ነገር ዋጋውንም ጨምረን አጠቃቀሙን ንገረን። ኦኬ፣ እቺ እንዳልሽው ትክክል ነሽ። ሌክዠሪ ባይክ ነው። አብዛኛውን ጊዜ ቅዳሜና እሁድ ኢንጆይ ለማድረግ ይዘሽው የምትወጪው እንዲሁም ደግሞ ኖርማሊ አስፓልት ኤሪያዎች ላይ ብቻ መጠቀም የምትችያቸው ባይኮች ናቸው። እኛ ሲቲ ኮኮ ብለን እንጠራቸዋለን እና በተለያየ አማራጭ የቀረበላቸው 12 አምፒር፣ 60 ቮልት፣ 20 አምፒር አለ። በእንደዚህ አይነት ባለሶስት እግርም አለን። በዚህ ሆኖ ባላንስ ለማይችሉ ሰዎች ተመራጭ ሆኖ የመጣ ነው። በጣም ቆንጆ ነው እና በጣም ኮንፈርት ያለው ባይክ ነው ማለት ነው። አሁን ግን ሌክዠሪ ከሚባሉት ውስጥ ነው ማለት ነው። ትክክል። ምን ያክል ነው ዋጋው? ይሄ ዋጋው 150,000 ብር። ብዙ ከተማ ውስጥ አልተለመደም። ይህንን እኛ ድርጅት ብቻ ነው ልታገኝ የምችል ማለት ነው። አዲስ መሳያው አብዛኛው ነገር በጣም አዲስ ነው። እንግዲህ ሌክዠሪ የሚመስለው አልከኝ ሊሆን ይችላል ያልተለመደው እና እንግዲህ ተመልካቾቻችን ከዚህ በኋላ ይህን ገዝተው እንግዲህ እንደሚጠቀሙበት ተስፋ እናደርጋለን። ትክክል። እንግዲህ እኛም እንጋብዛለን። ይሄኛው እንደምታዩ በጣም እነስ ያለች ነች ለሃይስኩል ተማሪዎች ታሳቢ አድርጎ እንዲሁም ደግሞ አቅማቸው አነስ ስላሉ ሰዎች ኮንሲደር አድርገን ያመጣነው ባይክ ነው ማለት ከዋጋ አንጻር 200,180 ብር አውጥቶ መግዛት የማይችሉ ሰዎች እንደ አማራጭ ይህን እንዲጠቀሙ ይዘን መተናል ማለት ነው። አሁን እቺ በፉል ቻርጅ እስከ 50 ኪሎ ሜትር ትሄዳለች። ከ40 እስከ 50 ኪሎ ሜትር ትሄዳለች። 48 ቮልት 12 አምፒር ነች። እኛ ይህን 69 ሞዴል እንጠራታለን። በጣም ቀላልና ምቹ ነች። ሃይስኩል ተማሪዎች ከቤት ወደ ትምህርት ቤት፣ ከትምህርት ቤት ወደ ቤት እንዲሁም ደግሞ አነስ ያለ ዲስታንስ መሄድ የሚፈልጉ ሰራተኞችም ሊሆኑ ይችላሉ መጠቀም ይችላሉ። እንደምታዩ ፊት ለፊት ላይ አስቤዛ የሚያደርጉ እናቶችም አብዛኛውን አዲስ አበባ ውስጥ ስላልተለመደ ነው ወደ ክፍለ ሀገራት ላይ ከሐዋሳ ባህር ዳር ምናምን ትላልቅ እናቶችም ይነዱታል። ሳይክል ምናምን ሞተር የሚነዱ አሉ። የነዛን ባህል ወይ ስርዓት ወደ አዲስ አበባ አምጥተን መጠቀም እንችላለን። እዚህ ላይ የተለያዩ አስቤዛዎችን አስቀምጦ እንዲሁም ቦርሳዎችን ወደ ፈለጉበት ቦታ ሄዶ መመለስ ይችላሉ ማለት ነው። እቺ 75 ብር ነች። አነስ ከሚሉ ዝቅተኛ ከሆኑት ዋጋዎች መካከል ይሄ አንደኛው ነው። ትክክል። እቺ እንግዲህ አነስ የምትለው ናት እና ከዚህ በምን ይለያል የሚለውን ነገር እንዲሁም ደግሞ ዋጋ አገልግሎታቸው ተመሳሳይ ነው። ከዚህኛው የሚለየው ባትሪ መጠን ትንሽ ከፍ ይላል። ይሄ 50 ኪሎ ሜትር ነው ከቨር የሚያደርገው። በፉል ቻርጅ እንዳልኩሽ እስከ 50 ኪሎ ሜትር ይሄዳል። 48 ቮልት 20 አምፒር ነው። 533 ሞዴል ይባላል። እንደምታዩ ሙሉ ፓርቱ ብረት ነው። በጣም ስትሮንግ የሆነ ምርት ነው ማለት ነው። ጠንካራ ነው። እንደ አማራጭ የፈለጉትን መጠቀም ይችላሉ ማለት ነው። እቺ እንግዲህ እንደምታያት በጣም ቅልብጭ ያለች ነች። እንግዲህ አሁን በሀገራችን ላይ ኮሪደር ልማት ተብሎ እየተሰራ ያለውን ነገር ታሳካለች ብለን እናስባለን። አሁን ለብቻ የሳይክል መንገድ ተብሎ ለብቻው በቀይ እንትን ንጣፍ እየተሰራ አይደል? እዛ ላይ መጠቀም እንችላለን። ስኩተር ነው የምንላት እኛ። በፉል ቻርጅ እስከ 50 ኪሎ ሜትር ትሄዳለች። ሊቲየም አየን ባትሪ ነች። ያው የምትጠቀሚያት ቆመች ነው። የመኪና አደጋ ምናምን ምናምን እንዳትይ ለራሷ የተወሰነላት መንገድ ስላለ በዛ ትራክ ላይ መጠቀም ትችያለሽ ማለት ነው። እና ላይፍሽንም ሁሉ ነገርሽን ሲምፕል ታደርግልሻለች ማለት ነው። ትክክል። ዋጋ ስንት ነው? እቺ ዋጋ 60,000 ብር ነው። መልካም። እንግዲህ በርካታ የምንላቸው አይነት ኤሌክትሪክ ሞተሮችን በደንብ ስንመለከት ቆይተናል ማለት ነው። እና ተመልካቾቻችን እናንተ ማግኘት ይፈልጉ በምን አማራጭ ሊያገኟቸው ይችላሉ? ሌላም ብራንች ካላችሁ አሁንም ያለንበትን አድራሻ በደንብ አድርገን ንገሩ። እሺ፣ እኛ የምንገኘው እንግዲህ ከመገናኛ በላምበረት አድርገን ወደ ወሰን በሚወስደው መንገድ አያት ሪል ስቴት ፊት ለፊት ላይ ወይንም ከአያት ሪል ስቴት አጠገብ ኖክ ማዲ አለ። ከሱ ፊት ለፊት ዳሽን ባንክ አለ። የዳሽን ባንክ ግልባጭ ግቢ የቶም ታዳሽ ኤሌክትሪክ ሳይክል መገጣጠሚያና መሸጫ ድርጅት ይገኛል ማለት ነው። መልካም። እኛም እንግዲህ ተመልካቾቻችን መጥተው እንዲገዙ መልእክታችን ነው። በጣም አሪፍ መልእክት ያስተላለፍክልኝ። ከጥንቃቄውም አንጻር ለሞተሮች የሚሰጠህ መረጃ ደግሞ በጣም በቂ ነው ብዬ አስባለሁ እና በጣም አድርጌ አመሰግናለሁ። እኛም መታችሁ ስላያችሁ ስለጎብኛችሁልን፣ እንዲሁም ደግሞ ሶሻል ሚዲያ ላይ ይዛችሁ ልትወጡ ስለሆነ እጅግ አድርገን እናመሰግናለን። መልካም ቀን።